ሺህ ተማሪዎች ባለፈው የገላይ ስብከት አዘገጃጀትን በተመለከተ ያነሳነው ሐሳብ አለ። እንግሊዝ ግጅቱን በተመለከተ በደንብ አይተናል። ደረጃዎቹን ጠብቀን የመጨረሻው በአንድ አረፍተ ነገር አስቀምጠን ላሁኑ አድማጮች ለኛ አድማጮች ምንድነው ክፍሉ የሚለውን በደንብ አይተን ነበር እንደምታስተውሱ። ስለዚህ ሳብጀክት እና ኮምፕሊመንት የሚባል ነገር አለ። ርእስን ሰጣዋለን ስብከታችን። ርእሱ ሁልጊዜ ግድ በጥያቄ መቀመጥ አለበት ማለት አይደለም፣ ቢሆን ግን ክፍሉ ይመልሰዋል። ስለዚህ ባለፈው እንደተመለከትነው የጢሞቴዎስን መልእክት ስንመለከት በቤተክርስቲያን ያለው አባላትን እንዴት እናያቸው እንዴት እናገልግላቸው ለሚለው ክፍሉ ምን ብሎ እንደ ቤተሰብ እየቆጠረን እንደ ቤተሰብ እያየናቸው እናገልግላቸው የሚል ሐሳብ ላይ እንደደረስን ታስታውሳላችሁ። ገላጭ ስብከትን በትክክል ማቅረባችንን የምንፈትሽባቸው 3 መንገዶች አሉ። አንዳንድ ጊዜ እንደው ምን ልናረግ እንችላለን? ስብከቱን አዘጋጅተን ጨርሰን ስናበቃ ከመስበካችን በፊት በእነዚህ 3 ጥያቄዎች መፈተሽ እንችላለን። ስብከታችን በትክክል ክፍሉ የሚለውን እያለ እንደሆነና እንዳልሆነ ማለት ነው። የመጀመሪያው ትክክል ጸሐፊው ያለውን ብያለሁ ወይ? አኩሬሲ ነው እንግዲህ የሚባለው። ይሄ አኩሬትሊ ጸሐፊው ያለውን ሐሳብ ደርሼበታለሁ ወይ? እሱን ነው ወይ ላስተላልፍ የተዘጋጀሁት የሚለውን መጠየቅ በጣም ጥሩ ነው። ይሄን በምን እናቃለን ካላችሁ ጸሐፊው በክፍል ውስጥ ያነሳቸው ሐሳቦች አለመረሳታቸውን ቼክ ማድረግ፣ ጸሐፊው ያላለውን ከሌላ ቦታ አምጥተን አለመክተታችንን እርግጠኛ መሆን። ስለዚህ እሱን ነው እንግዲህ የምናጣረው የመጀመሪያው። ሁለተኛው ክላሪቲ ወይንም ግልጽነቱ ነው። ግልጽ ነው ወይ ይሄን መልእክት ሳቀርበው? አንዳንዴ ምን ይሆናል፣ ክፍሉ ለሰባኪው ግልጽ ነው ገብቶታል፣ ለአድማጮች ግን ግልጽ ማድረግ ያቅተዋል እና ሲቸገር ሁሉ እናያለን። እንደዚህ ይላል፣ በቃ አፌ ውስጥ እኮ ነው አለ እኮ ልቤ ውስጥ እንደዚህ ይላል። እንግዲህ እንደ አድማጭ እሱ የግድ አውጥቶ ወይም ሰባኪው አውጥታ ካልነገረችን በስተቀር እኛ በምንም ልናቅ አንችልም። ኮሚኒኬሽን እስከሆነ ድረስ እየተካሄደ ያለው ሰባኪው ውስጥ ነው እንግዲህ መልእክቱ ያለው። በእርግጥ የሚሰብከው ክፍል መጽሐፍ ቅዱሱ እኛም እጅ ላይ አለ። ያንን ክፍል ግን እንዴት ነው ሊለው የፈለገው እንዴት ነው ሊገልጠው የፈለገው የሚለውን እስከገለጠውና እስከነገረን ድረስ ነው ግልጽ የሚሆንልን እና እሱን በደንብ መዘጋጀት ያስፈልጋል። ለምሳሌ እሁድ ጠዋት ከሆነ የምንሰብከው ዝግጅታችንን አጠናቀን ጨርሰን ከሆነ ቅዳሜ ከሰዓት መለማመድ ምንም ችግር የለው። ሰው በሌለበት አንድ ቤት ውስጥ ሆኖ ብናገረው አሁን ይሄን ነገር ይሄንን ስናገር ይገባል ወይስ አይገባም? እንዲረዱ ምን ጥረት አደረኩኝ? ብዙ መንገዶች አሉ። የምንናገረው ክፍል የበለጠ ግልጽ እንዲሆን ለአድማጮቻችን የምንጠቀምባቸው መንገዶች አሉ። ምናልባት በኋላም ስለማነሳው እሱም ላይ ትንሽ ልንነካካው እንችላለን። ስለዚህ ግልጽነቱ ነው ሁለተኛው መስፈርት። መልእክት ለአድማጮች እስካልደረሰ ድረስ ግልጽ እስካልሆነ ድረስ መልእክት አስተላልፈናል ማለት አንችልም። ሶስተኛው ጥያቄ የሬሌቫንስ ጥያቄ ነው ወይንም የተዛማጅነት ጥያቄ። እኔ አሁን ያቀረብኩት ክፍል አድማጮች ይመለከታቸዋል ወይ? ለመሆኑ የማይመለከታቸውን ነገር ሰዎች ለመስማት ትግስት አይኖራቸው? አሁን ይሄ አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 1 እና ቁጥር 2 ላይ ያለው ክፍል የቤተክርስቲያን አባላትን እንዴት እናገልግላቸው ወይም በምን አይን እንያቸው ሲባል ሁሉ ሰው ይመለከተዋል። ሊያዳምጠን ቁጭ ያለ ሰው ሁሉ አይ እኔ እንኳን በምንም አይን ብታዩኝ ችግር የለብኝም የሚል አይኖርም። በምን አይን እንደምታይ ማወቅ አለብኝ፣ በምን አይን ማየት እንዳለብኝ የማገለገለውን ህዝብ ማወቅ አለብኝ። ስለዚህ ይመለከተናል። ስለዚህ በምንዘጋጅበት ጊዜ ይሄ መልእክት እኔንም ሆነ አድማጮቼን በትክክል ይመለከተናል ወይ ወይስ የማይመለከተንን ነገር ነው የምናገረው ብለን እንጠይቅና አይ ይሄማ በትክክል ይመለከተናል እንዴ ምን ማለት ነው? ይሄ ካልተመለከተንማ ታዲያ ምንድን ነው የሚመለከተን ብለን እርግጠኛነት ሊሰማን ይገባል። ስለዚህ በእነዚህ 3 መለኪያዎች መልእክቱን ከማቅረባችን በፊት ትክክል ነው ወይ ጸሐፊው ያለውን ነው ወይ ያልኩ ያለሁት፣ ግልጽ ነው ወይ መልእክቴ፣ ግልጽ እንዲሆን ምን ጥረት ላደርግ ተዘጋጅቻለሁ፣ የሚመለከተን ነው ወይ ይሄ ክፍል በትክክል ዛሬ ካለንበት ሁኔታ ጋር ወይም ደግሞ የግድ ዛሬ ብቻ ሳይሆን በህይወት ዘመናችን ሊገጥመን የሚችል ልንጋፈጠው የምንችል ጉዳይ ከሆነ ይመለከተናል ማለት ነው እና በእነዚህ መለካት እንችላለን። እነዚህን 3 መስፈርቶች በደንብ ካለፈ የተዋጣለት የገላጭ ስብከት ልናቀርብ ወይም ልንሰብክ እንችላለን ማለት ነው። ከዚህ በኋላ የሚቀጥለው ደረጃ ደግሞ ምንድን ነው? እንግዲህ አሁን የገላጭ ስብከት አዘገጃጀት ላይ ያለን ዝግጅቱን የቦዲውን ፓርት ወይም የመልእክቱን ዋና ክፍል ነው እንዴት እንደሚዘጋጅ ስንመለከት የነበረው። አሁን እንግዲህ ወደ መጨረሻችን ላይ የምናየው ነገር ምንድን ነው? ስብከት
ሶስት ፓርቶች አሉት። ምንድናቸው እነዚህ ሶስት ፓርቶች? የመጀመሪያው መግቢያ ወይም ኢንትሮዳክሽን ፓርቱ ነው። ይሄ ለስብከት ብቻ ሳይሆን ለየትኛውም ፕሬዘንቴሽን ይጠቅማል። አሁን ለምሳሌ የመንግስት ባለስልጣን ህዝብ ፊት ሊናገር ሲል መግቢያ አለው። መግቢያው ምን ሊሆን ይችላል? ጤና ይስጥልኝ፣ እንደምን አደራችሁ፣ እንደምን ዋላችሁ፣ የተከበራችሁ ከሌ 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 ባለስልጣናት ከሆኑ ስማችሁ ተጠርቶ ሰላምታ አቀርባለሁ ብሎ ነው ወደ ቦዲው ፓርት ወይንም ወደ ዋናው ክፍል የሚገባው። እንደ ቆመ አንኳሩን ሐሳብ በመናገር አይጀምርም። መግቢያ አለ ሁሉ ነገር። ከዛ ደግሞ ዋናውን ሐሳብ ካቀረበ በኋላ ደግሞ መደምደሚያ ደግሞ የሚባል ነገር አለ፣ ኮንክሉዥን ማለት ነው። ሐሳብ ሲጠናቀቅ ባጭሩ ዛሬ ያየነው ይባላል። ይሄ ለስብከትም ለየትኛውም ፕሬዘንቴሽን ወይም ንግግር የሚጠቀሙበት መንገድ ነው ማለት ነው። ስለዚህ በስብከትም ውስጥ መግቢያ አለ፣ ዋናው ሐተታው አለ ወይንም የቦዲው ፓርት አለ፣ መደምደሚያ ደግሞ የሚባል አለ። ስንዘጋ ስናስረው መጨረሻ ላይ በአጠቃላይ ዛሬ ያየነው ብለን ስብስብ አድርገን ደግሞ ኮንክሉድ ማድረግ አለብን፣ ስርዓት ባለው መንገድ ማለት ነው። ስለዚህ የመሃሉን ፓርት አይተናል እንግዲህ፣ ዝግጅቱ ማለት ነው። ክፍሉ ነው ዋናው፣ የምንሰብከው ክፍል የሚብራራበት እሱን እስካሁን ስናይ ነው የቆየነው እንግዲህ ባለፉት ክፍለ ጊዜያቶች። አሁን የመጨረሻው ክፍለ ጊዜ ላይ የምናየው መግቢያ እንዴት ነው የምናዘጋጀው፣ መደምደሚያስ እንዴት ነው የምናዘጋጀው፣ ሌላው ደግሞ በስብከታችን መካከል መግቢያም ላይ ይሁን መካከል ላይ የሚሆን መደምደሚያ ላይ ስብከቱ የበለጠ ግልጽ እንዲሆን ለአድማጮቻችን የምንጠቀማቸው አባባሎች፣ ምሳሌዎች፣ የእኛ የራሳችን ገጠመኝ ሊሆን ይችላል፣ ካነበብነው ሊሆን ይችላል፣ ከሰማነው ሊሆን ይችላል፣ ኢቭን አንዳንድ ጊዜ ፈጥረንም ሊሆን ይችላል። ከክፍሉ ጋር አብሮ ሊሄድ የሚችል ኢሉስትሬሽን ወይንም ምሳሌዎች እንዴት ነው የምንጠቀመው የሚለውን እነዚህ ነው እንግዲህ ዛሬ ደግሞ የምናየው ማለት ነው። የመጀመሪያው መግቢያ ነው የምናየው። መግቢያ ራሱ ለምን ያስፈልጋል? አሁን አንድ ስብከት መግቢያ ባይኖረው ምን ችግር አለው ብለን ልንጠይቅ እንችላለን። የመጀመሪያው የመግቢያ ጥቅሙ የአድማጮችን አቴንሽን ለመያዝ ስለሚመች ነው። ሰባኪ የአድማጮችን አቴንሽን መያዝ አለበት ወይ? ኦፍኮርስ መያዝ አለበት። አቴንሽናቸውን ካልያዘ የእነሱን የመስፋት ፍላጎት ቀስቅሶ እንዲከታተሉት ካላደረገ በስጋ ወይም በአካል እዛ ቢገኙም በሀሳባቸው ግን እልም ብለው ሊሄዱ ይችላሉ። ስለዚህ በሀሳብ ብትንትን ያለ ቦታ እንዳይሆኑ ለመሰብሰብ የአድማጮችን የመስማት ፍላጎት መቀስቀስ መቻል አለበት፣ ሰባኪ ሊሰብክ ሲቆም ማለት ነው። ለምሳሌ ምን ሊያደርግ ይችላል? ፖዝ ማድረግ ሊሆን ይችላል። ቆሞ ከዛ በፊት የተለያዩ አክቲቪቲዎች ነበሩ፣ ማስታወቂያ ተነግሮ ነበር፣ የዝማሬ ጊዜ ነበረ፣ ልጅን ለጌታ መስጠት ሊኖር ይችላል፣ መባ አለ፣ የተለያዩ አክቲቪቲዎች እነሱ ሁሉ አልቀው ነው እንግዲህ ፕሮግራም መሪው አሁን ወደ እግዚአብሔር ቃል የምንሄድበት ጊዜ ይሆናል። ዛሬ እግዚአብሔር ቃል የምታቀርብልን ወይም የሚያቀርብልን ከሌት ናት ወይም ከሌ ነው ብሎ ይጠራናል። ልክ ሄደን ስንቆም ከበፊት ከነበሩት አክቲቪቲዎች የቀጠለ ሌላ ፕሮግራም ስለሆነ ይሄኛው ተያያዥነት ቢኖረውም እንኳን ሰባኪው ለምሳሌ እንደመጣ ቆም ብሎ በአይኑ ወደዚህ መርዘም የለበትም። በእርግጥ ከረዘመ ደግሞ ሌላ ችግር ነው የሚፈጥሩ የምነካው ብሎ ሰው እንደም ሊደነግጥ ይችላል። አመመው እንዲህ ምናምን ሊል ይችላል። እዚህ እንደሱ እንዳይሆንብን ለተወሰነች ሰከንድ ገርመም ብናደረግ ጉባኤያችን እንደዚህ አየት ብናደርግ በቃ አቴንሽኑን ይሰጠናል ማለት ነው። አድማጫችን መሞከር ትችላላችሁ። ለምሳሌ ወይም እኔ አሁን ልሞክር ተከታተሉኝ። በቃ እቺ ማለት ናት። ሳወራ ስለነበረ ወሬን አቁሜ ፖዝ አድርጌ ቆም ብዬ እንደ አየት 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 ሳደርግ አቴንሽናችሁን ትሰጡኛላችሁ። ከዛ በኋላ ነው እንግዲህ ወደ መልእክት የሚሄደው። ይሄ አንደኛው መንገድ ነው ለማለት እንጂ የግድ ሁልጊዜ እንደ ቆምን እንደዚህ እንደዚህ እናደርግ ማለት አይደለም። የተለያዩ መንገዶችን ልንጠቀም እንችላለን። ዞሮ ዞሮ ግን የመጀመሪያው አላማው መግቢያ፣ ለስብከታችን መግቢያ የምንጠቀመው የአድማጮችን የመስማት ፍላጎት ለመያዝ ወይም ለመቀስቀስ ነው። ሌላው አድማጮች ያሉበትን ሁኔታ ምን አይነት ሁኔታ ውስጥ እንዳሉ ዳሰስ የምናደርግበትም አጋጣሚ ይሆንልናል መግቢያችን። ለምሳሌ ወደ ምሰብከው ክፍል ገና አልሄድኩኝም። ምሰብከው ቅድም እንዳልኳችሁ አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 1 እና ቁጥር 2 ነው እንበል። ልናገር የፈለግኩት በቤተ ክርስቲያን ውስጥ ያሉትን የቤተ ክርስቲያን አባላት በምን አይን ነው ማየት ያለብን፣ እርስ በርሳችን እንዴት ነው መታየት ያለብን ሊሆን ይችላል ርዕሴ። ይህንን ርዕስ ገና ሳልነግራቸው ግን ምን ልል እችላለሁ መግቢያዬ ላይ እንደ ቆምኩኝ፣ በቤተ ክርስቲያን ውስጥ ስንኖር እንዴት ነው የምናስበው? አንዳንድ ጊዜ አሁን በስጋ ከወላጆቻችን ጋር ወይም ከቤተሰቦቻችን ጋር ስንኖር የሚሰማን ስሜት አለ። የሚወደን አባት፣ የምትወደን እናት፣ የሚወደን ታላቅ ወንድም፣ የምትወደን ታላቅ እህት፣
ምንወዳት ታናሽ እህት ወይም ታናሽ ወንድም ሊኖረን ይችላል። ያ በመኖሪያ ቤታችን ውስጥ በስጋ ካለ ቤተሰባችን ጋር ያለን ግንኙነት ነው። ይሄ ነገር ያስደስተናል። ግን አንዳንድ ጊዜ ይሄ ሪሌሽንሺፕ ሚሻክርበት ጊዜ አለ። ግጭት ምናምን ሊገጥመን እንዴት ነው እንደነገጠው እንደዛ አይነት እንትን ሲፈጠር ብዬ ገና ኳል ነገርኳቸው መስብከውን ክፍል ዳሰስ ያደረኩት ነው። ይሄ ሰርፌስ ዘኒድ ይባላል እንግዲህ ያድማጮችን ኒድ መዳሰስ ማለት። ልክ ይሄንን ሳውራና ስነካካ ከጉባኤው ሰዎች ምን ማለት ይጀምራሉ? አዎ ልክ ነህ። ኒያውን በስጋ ቤተሰቤ ጋር እንደዚህ አይነት በሰላም ስኖር ደስ ይለኛል። ትንሽ ግጭት ሲፈጠር ግን እደነግጣለሁ። ምን ሊል ነው? ስለ ቤተሰብ ሊሰብክ ነው? ምንድነው? ያለ የማድመጥ እንትኑን እየጨመረ ይሄዳል ማለት። እኔ ዛሬ ግን በስጋ ቤተሰቦቻችን ጋር ስላለ ግንኙነት አይደለም ማነሳላችሁ። ዛሬ ማነሳላችሁ በእግዚአብሔር ቤተሰብ ውስጥ በእግዚአብሔር ቤት ውስጥ እኛ የምናገለግልና የምንገለገል በአንድም በሌላም አንዳችን ካንዳችን ጋር ያለን ግንኙነት በተመለከተ እንዴት ነው መተያየት ያለብን? እስከዛሬስ እንዴት እየተያየን ነው የኖርን ያለነው? ዛሬ ምን መለከተው ክፍል ብዬ ቴክስቴን የምሰብከውን ክፍል ኢንትሮዲዩስ አረኩኝ ማለት ነው። ስጀምር ግን ምንድነው ያወራሁት? በስጋ ቤተሰባችን ጋር ካለን ግንኙነት ጋር ተነሳሁኝና ወደ መጽሐፍ ቅዱስ አምጥቼው መንፈሳዊውን ቤተሰብ የእግዚአብሔርን ህዝብ በእግዚአብሔር ቤት ውስጥ የተገናኘነውን እኛን የቤተክርስቲያን አባላት እንዴት እንተያይ እንደ ቤተሰብ ነው ተያዩ የሚለን መጽሐፍ ቅዱስ ወደሚለው ሐሳብ አንደርድሬ ለማምጣት ተቀመኝ ማለት ነው። ስለዚህ መግቢያችን ላይ ይሄ ጥቅም ስላለ ነው። ይሄ እንግዲህ ይሄ የሌለው አጀማመር እንግዲህ ስብከታችንን አድማጮች አቴንሽናችንን ላይሰጡን ይችላሉ። የሚመለከታቸውን ነገር ይሁን አይሁን የምናወራው ማወቅ አይችሉም። ስለዚህ በአካል እዛ ቢገኙም እንኳን በሐሳብ ልም ብለው ወደ ሌላ አካባቢ ሊሄዱ ይችላሉ በሐሳባቸው ማለት ነው። እንግዲህ የስብከታችንን መግቢያ በመናዘጋጅበት ጊዜ ወይም በመናቀርብበት ጊዜ ጥንቃቄ ይጠይቃል። እነዛን ጥንቃቄዎች ላንሳ። ጥንቃቄው አንዱ ምንድነው? ለምሳሌ ለዛ ስብከት አልተዘጋጀን ከሆነ አለመዘጋጀታችንን በመናገር አድማጭ ይቅርታ እንዲያደርግልን መጠየቅ በፍጹም ተገቢ አይደለም። ካልተዘጋጀን ወይ በቃ አለመስበክ ነው እንጂ እኔ በቃ እግዚአብሔር እንግዲህ በአህያም ይናገራል በዶሮም ይናገራል በምንም ይናገራል እንግዲህ እግዚአብሔር በእኔም ይናገራል እንደው ከተበላሸብኝም እንደው ይቅርታ አድርጉልኝ አይነት አጀማመር በፍጹም መጀመር የለበትም። ሰባኪ በጣም ኮንፊደንስ ሊኖረው ይገባል። የሚናገርበትን ርዕሰ ጉዳይ በደንብ ማወቅ አለበት። ስለዚህ መልእክት እንዳለው ሰው ነው እንጂ መቆም ያለበት እኔ አልችልም እኔ ደካማ እኔ እንደዚህ ብሎ እንትን ካደረገ አድማጭ ጋር አድማጭን ምን አደርገ ነው ይያልን ያለ ነው። እንግዲህ አስቡ ተባበረኝ ነው ምንድነው? አዳድ ጊዜ ራሱ እንትናችንም ግራ ይገባልና በፍጹም በይቅርታና በጣም በቃ እንደው ከተበላሸብኝ እንደው በቃ አደራችሁን አትታዘቡኝ በሚል አይነት መንፈስ ሰባኪ መቆም የለበትም። መልእክት እንደተቀበለ ሰው ቦልድ ሆኖ ፎርስ እንትና ያስፈልጋል ግን ንቃትና ግለትም ደግሞ ያስፈልጋል። እግዚአብሔርን ቃል ስናቀርብና በሱ መንፈስ ነው ማቅረብ ያለብን ነው። ሌላው ጥንቃቄ መግቢያችን ላይ ማድረግ ያለብን መግቢያው በጣም መርዘም የለበትም። መግቢያ ሲረዝም የምንሰብከውን ክፍል ሰዓት በጣም ይወስድብንና ክፍሉን በደንብ ሳንዳሰሰው ለማጠናቀቅ እንቸገራለን። አሁን አንዳንዴ ምን ይሆናል? ለመስበክ የተሰጠን ሰዓት 40 ደቂቃ ነው እንበል ወይም 1 ሰዓት ነው እንበል። እሺ ማክሲመም 1 ሰዓት ለመስበክ ተሰጥቶን ገና መግቢያውን ስንናገር 30 ደቂቃውን ከወሰድን የቀረን 30 ደቂቃ ነው። ተመልከቱ። በዛ 30 ደቂቃ ውስጥ ክፍሉን ማብራራት አለ፣ መደምደሚያችን አለ፣ ጌታን የሚቀበሉ ሰዎችን መጥራት አለ። እነዚህ ሁሉ እንግዲህ ሰዓቱን እንዴት እንደሚገፉት መመልከት እንችላለን። እና እሱ ጋር በጣም ጥንቃቄ ያስፈልጋል። መግቢያ አላማውን መሳት የለበትም። መግቢያ እንጂ ዋና ሐሳብ አይደለም። አሁን አንድ ንግግር ሊያደርግ የቆመ የመንግስት ባለስልጣን ሲናገር ተመልከቱ። 31 ሰዓት ነው እንዲናገር የተሰጠው እንበል። በዛ አንድ ሰዓት ውስጥ 30ውን ደቂቃ ምንም የማይገናኝ ነገር እንዲሁ እዛው ጋር ካየው ነገር ተነስተው እንትኑ በጣም ያስደስታል፣ ዝግጅቱ በጣም ጥሩ ነው፣ አበባው ደስ ይላል፣ እንትኑ ደስ ይላል፣ ሰልፈኞቹ ደስ ይላሉ ምናምን ሲል 30 ደቂቃውን ቢወስደውና በቀረው 30 ደቂቃ ውስጥ ተሯሩጦ ዋናውን ሐሳብ መጨረስ እስኪያቅተው ድረስ ቢጣደፍ ምነካው ነው የሚባለው። የዛን ቀን ፕሮግራሙ የተዘጋጀው ዋናው መልእክት እንዲያስተላልፍ እንጂ መግቢያ ላይ ያያቸውን ነገሮች በተመለከተ አስተያየት እንዲሰጥ አይደለም። በስብከትም አገልግሎት ተመሳሳይ ነው የሚሆነው። አንዳንዴ ምን እንሆናለን? ለስብከት የተዘጋጀውን ክፍል እንተውና የዛን ቀን ጠዋት ከደረሰን ሰዓት ጀምሮ ያየነው ጉዳይ ላይ አስተያየት በመስጠት ጊዜያችንን እንጨርሰዋለን።
ኳየሮቹን በተመለከተ 5 ደቂቃን እናገራለን። በጣም የተባረኩ በጣም እንደ ተባርከንባቸው ከሆነ እግዚአብሔር ይባርካቸው። በጣም ጥሩ ኳየሮች ናቸው፣ በርቱ። አለቀ በቃ። ከዚህ በላይ እና ያል ሰዓት መውሰድ የለብን። ፕሮግራም ስለሚመራው ሌላ አስተያየት ሰጠን፣ መባው ላይ ሌላ አስተያየት ሰጠን፣ ማስታወቂያው ላይ ሌላ አስተያየት ሰጠን። በቃ ስለአዳራሹ ስለምኑ በቃ እንዴ፣ እኛ መልእክት ያለን ሰዎች ነን፣ ቶሎ ወደ መልእክቱ መምጣት አለብን። ደሞ እንደዚህ ሲሆን ችግሩ ምንድነው? የሌላውን ሰዓት እንደገና እንገጫጭና እንገፋና ሌላ ችግር ውስጥ እንገባለን ማለት ነው። ስለዚህ መግቢያ አጠር ማለት አለበት። በቃ መግቢያ ነው ወደ ዋናው ሐሳብ ላይ እንደረድረን የመጣውና እሱ ላይ በጣም ጥንቃቄ ማድረግ ያስፈልጋል። ሌላው መግቢያችን ላይ መጠንቀቅ ያለብን ነገር ምንድነው? እግዚአብሔር የሚሰራውን ነገር ከጉባኤው ጋር አብረን ነው እንጂ ማየት ያለብን። ከሚገባው በላይ ዛሬ ታያላችሁ ልዩ ነው የሚሆነው ምናምን ብለን ኦቨር ፕሮሚስድ መሆን የለበትም ጉባኤያችን። ምን ማለት ነው? በቃ የዛን ቀኑ ፕሮግራም በጣም ልዩ እንደሚሆን፣ በጣም በቃ እግዚአብሔር በልዩ መንገድ እንደሚናገር እንደሚመጣ ተሰምቶን ሊሆን ይችላል፣ እግዚአብሔር ተናግሮን ሊሆን ይችላል። በቃ ሲሆን ማየት እኮ ይቻላል። ምንም እኮ ያን ያህል ችግር የለውም። ጉባኤያችንን ከሚገባው በላይ በተስፋ መሙላት በኋላ ያልነው ነገር ያልሆነ እንደሆነ ትዝብት ውስጥ ነው የምንወድቀው እኛ ሰባኪዎች ራሳችን። ስለዚህ እንደሚሆን የተሰማንና እግዚአብሔር ብሎኛል የምንለው የገባን ነገር ካለ ከጉባኤው ጋር አብረን ማየት ይቻላል። አለበለዚያ ችግር ውስጥ እንወድቃለን። ስለዚህ እሱን በጣም ማሰብ ያስፈልጋል። ሌላው አሻሚ ነገር መናገር የለብንም መግቢያችን ላይ። አሻሚ ነገር ማለት ምንድን ነው? ለምሳሌ የምንሰብከው ክፍል በጣም በቂ ዝግጅት አድርገን አጥንተን ከሆነ የመጣ ነው፣ ጸልየን ከሆነ የመጣ ነው፣ ግልጽ የሆነ ርዕስ ሊኖረው ይገባል መልእክታችን። ግን አንዳንዴ ምን ይሆናል? ዛሬ ስለ ጸሎት ነው ዛሬ የማገለግላችሁ፣ ግን ስለ ጸሎት ቢሆንም ግን እንዴት እንጸልይ ወይም ደግሞ ለምንድን ነው የምንጸልየው ወይም ደግሞ መቼ እንጸልይ ወይም ደግሞ እያለን 3 እና 4 አሻሚ ሀሳቦችን ገና በመግቢያችን ላይ ካቀረብን ለጉባኤያችን ጉባኤው ሊጽፍ እንኳን ጀምሮ ምን ይሆናል? ቆይ እስቲ ወይ እንግዲህ አንደኛውን ይጨርስና አንድ ርዕስ እሰጣለሁ እንጂ ምን አደርጋለሁ? ምክንያቱም አንዱ ላይ መርጋት እንዳልቻለ ያስታውቃል ማለት ነው። ለምን እንጸልያለን ራሱን የቻለ ሌላ ርዕስ ነው። እንዴት እንጸልያለን ራሱን የቻለ ሌላ ርዕስ ነው። መቼ እንጸልይ ራሱን የቻለ ሌላ ርዕስ ነው። ወደ ማን እንጸልይ ራሱን የቻለ ሌላ ርዕስ ነው። አንዱን መምረጥ ያስፈልጋል። በአንድ ስብከት እነዚህን 4 ትልልቅ አንኳር ሀሳቦች አድሬስ ማድረግ አይቻልም በ40 ደቂቃና በአንድ ሰዓት ስብከት ማለት ነው። ስለዚህ እሱ ጋር አሻሚ ነገር በመናገር አትጀምር ነው ያለው ምክር። እንግዲህ መግቢያ ነው፣ መግቢያችን ላይ በቃ ዛሬ ይሄን ነው የምናየው ብሎ ቁርጥ ያለ አንድ ነገር ማቅረብ መቻል አለብን። ይሄ የሚሆነው እንዴት ነው? ዝግጅታችን ላይ በጣም ከሰራን። ዝግጅታችን ላይ በደንብ ጥንቅቅ አድርገን ካልሰራን ከዚህ ችግር ነጻ አንወጣም። ብትን ነው የሚለው ሀሳባችን የዛን ቀን ሰዓቱ ደርሶ ስንቆም ይሄኛውንም ተናገር ተናገር ይለናል፣ በዚህኛውም ላይ ተናገር ይለናል፣ በዚህኛውም ላይ። ታዲያ እንግዲህ ብትን ያለውን ሀሳብ የምንሰበስበው እቤት ስንዘጋጅ ነው። በጸሎት ስንቆይ ጥልል ያለ አንድ ርዕሰ ጉዳይ ይመጣልናል። ክፍሉን ስናጠና የክፍሉ ዋና ሀሳብ እየገባን ይመጣል። ስለዚህ ዝግጅት ላይ በደንብ ከተሰራ አሻሚ ነገር በመናገር እንዳንጀምር ይጠብቀናል ማለት ነው። ሌላው የምንሰብከውን ክፍል ማንበብ ጥሩ ነው። በተለይ በጣም ረጅም ካልሆነ፣ ረጅምም እንኳን ከሆነ አለፍ አለፍ ብለን ዋና የምንመለከታቸውን ሀሳቦች ማንበቡ ጥሩ ነው። ለምንድን ነው ይሄ የሚያስፈልገው? በጉባኤያችን ውስጥ ሁሉም ሰው መጽሐፍ ቅዱስ ያነባል ብለን ማሰብ የለብንም። ማንበብ የማይችሉ ሰዎች ሊኖሩ ይችላሉ። ስለዚህ እኛ ስናነበው ጥሩ ነው። ደግሞ የእግዚአብሔር ቃል በጉባኤ ሲነበብ ይገርማችኋል፣ የሰውን ልብ የመንካት ጉልበት አለው። እና አንዱም የእግዚአብሔርን ቃል በጉባኤ ማንበብ እድልም የምናገኘው በዛን ሰዓት ስለሆነ ክፍሉን ማንበብ በጣም ጥሩ ነው። ይሄንን ስናደርግ ደግሞ የምንሰብከውን ክፍል ለአድማጮቻችን አንዴ ብቻ አይደለም 2-3 መናገር በጣም ጥሩ ነው። አሁን አንዳንዴ ምን ያጋጥማል ቤተ ክርስቲያን ውስጥ ሰባኪው ሊሰብክ ይቆማል። ዛሬ ማካፍላችሁ ከአንደኛ ጢሞቴዎስ ምዕራፍ 5 ቁጥር 1 እና ቁጥር 2 ነው ብሎ አንዴ ተናግሯል። በዛ ጉባኤ ውስጥ ግን በትክክል ያልሰማ ሰው ሊኖር ይችላል። እና አንደኛው ለአንደኛው ምን ይላል? ጎን ለጎን ተሰሎንቄ ነው ያለው ይላል። ያኛውም ደግሞ በትክክል ካልሰማ አይ ቆላሳይስ ነው ያለው ይመስለኝ ይላል። እንግዲህ ያለውን ኮንፊዥን ተመልከቱ። ከዛ ሲፈልግ ያጠዋል። ይሄንን ሁሉ ግን ማጥፋት የሚቻለው በምንድን ነው? ሰባኪው የሚሰብከውን ክፍል ከአንዴ በላይ ቢናገር በቃ እኮ ገላገላቸው ማለት ነው።
ሲንሾካ ሾኩ እንኳን እየሰማን ጎን ለጎን ሆኖ ምንድነው ያለው አንደኛ ትምህርት ሁለተኛ ነው ያለው እንደዚህ ሲያወሩ እንኳን እየሰማን አይገባንም አንዳንድ ጊዜኛ ሰባኪዎች ሁለቴ ሶስቴ ብናገረው ግን ወደው ገልጠው ያወጣል ማለት የመጀመሪያውን ባይሰማኝ ሁለተኛውን ይሰማኛል ሁለተኛውን ባይሰማኝ ሶስተኛውን ይሰማኛል ይሄ ማለት እንግዲህ ባንዴ ድርድር አድርገን አንደኛ ጢሞቴዎስ ምዕራፍ 5 አንድና ሁለትን ነው የምናየው አንደኛ ጢሞቴዎስ ምዕራፍ 5 ሁለትን ነው የምናየው ሳይሆን እንደምን አደረራችሁ ደህና ናችሁ ሆይ ዛሬ ምን እንመለከተው ከአንደኛ ጢሞቴዎስ ምዕራፍ 5 ቁጥር 1ና ቁጥር 2 ነው እስቲ መጽሐፍ ቅዱስ ከያዛችሁ ሁላችሁም አውጡና ባንድነት በማንበብ እንጀምረዋለን ምንና ምናገርበት ክፍል አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 1ና ቁጥር 2 አወጣችሁ እስቲ አውጡ ተጠብቃችኋለሁ ከዛ እየገለጡ ድምጹን እንሰማዋለን ሲገልጡ ከዛ በኋላ ልክ ሲደርሱ እዛ ጋር እሺ ካወጣችሁ ባንድ ላይ እናነባዋለን እንደዚህ ይላል አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 1ና 2 እንደዚህ ይነበባል ሶስቴን የተናገርኩት ግን አሰልቼ አይደለም ምክንያቱም በመካከል የተለያዩ ነገሮችን እየተናገርኩ ስለነበረ ማለት ነው ስለዚህ ፋታ ሰጠዋቸው ለአድማጮቼ ማለት ነውና ክፍሉን ገልጦ አውጥቶ ማንበብ በጣም ጥሩ ነው ፕሮግራም መሪው ለሰባኪው ፕሮግራሙን ሲለቅ ወደ ቃል እንሄዳለን አይደል ያለው ስለዚህ ጉባኤውን ወደ ቃል ነው መውሰድ ያለብን ፕሮሚስ ገብቷልላ ፕሮግራም መሪው ለጉባኤው ዛሬ የሚያገለግለው ወንድማችን ወደ ቃሉ ይወስደናል የቃሉ ሰዓት ነው ብሎ ሰዓቱን መድቦ ሰጥቶናል ስለዚህ ወደ ቃል ነው እግዚአብሔርን ህዝብ ይዘን መሄድ ያለብን እንጂ ወደ ሌላ ነገር አይደለም የኛና አባባል የኛን ልምምድ ምናምን አይደለም እናገር ያለም ይሄ ነው ክፍሌ በዚህ ክፍል ላይ ነው የምናገረው ብሎ ጉባኤያችን ምን ይሆናል ይዘጋጃል ማለት ነው ኦኬ አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 1 ነው ሲነበብ ይሰማል ከዛስ ይገርማል እኔ ይሄ ክፍል አሁን ስለምን እንደሚናገር ገብቶኝ አያውቅም እስከዛሬ ጎሽ እንኳን መጣው ዛሬ ይሄን ክፍል በቃ በደንብ ልረዳው ነው ማለት ብሎ የመስማት ፍላጎቱ በደንብ ይነሳሳል ይዘጋጃል ያዳምጣናል ማለት ነው ስለዚህ መግቢያችን ላይ ይሄንን ማድረግ በጣም ጥሩ ነው ሌላው መግቢያችን ላይ ነርቨስ ላለመሆን በጣም መጣር አለበት አቃለው ጉባኤ ሊያስፈራ እንደሚችል የሰዎችን አይ መመልከት በጣም ሊያስፈራ ይችላል ግን በተቻለ መጠን ድንጋጤያችንን ለመቀነስ መሞከር ነው አሁን አንዳንዴ ምን ይሆነ መድረኩ ላይ እንደዚህ መጽሐፍ ቅዱሳችንን አስቀምጠን እጃችን ሁሉ እንደዚህ እንትን የሚልበት ጊዜ አለ ወረቀቱን አርፎ የተቀመጠው ወረቀት አንዳንዴ ሆን እንዲናረጋዋለን እንደዚህ እናስተካክለው እንደዚህ እናገር ይሄ ነርቨስ መሆናችን ጉባኤያችን ውስጥ የሚፈጠረው ነገር አለ እና አድማጮች ምን ይሆነ ምን ሆኖ በቃ አንዳንዱም ሊጸልይልን ሁሉ ይጀምራል ማለት ነው ስለዚህ ይሄ እንግዲህ በልምድ እየቀነሰ የሚሄድ ነገር ስለሆነ ያን ያህል መደናገጥ የለብንም የመጀመሪያ ቀን ነርቨስ ልንሆን እንችላለን ወረቀታችን እንደጃችን ሊርበተበት ይችላል ኢትስ ኦኬ እኛም እንደ አድማጭ ደግሞ ምን ማድረግ አለብን መታገስ አለብን ማንንም ከናቱ ሆድ ተምሮ መጥቶ ፐርፌክት ሆኖ እግዚአብሔርን ቃል ሲያቀርብ አላየንም በጊዜ ሂደት ነገሮች እየተሻሻሉ እንደሚሄዱ ማመን አለብንና እንደ አድማጭም سنቀመጥ በጣም ትግስት ያስፈልጋል በጣም መሸከም ያስፈልጋል የሚያገለግሉን ሰዎች እኛም ደግሞ እንዳገልጋይ سنቆም ደግሞ ሁሌ እንደዚህ አንሆንም እየተቀየረ እየተሻሻለ እንደሚሄድ ማመን አለብን ነው ስለዚህ መግቢያችን ላይ እነዚህ ነገሮች ከተጠነቀቅን ያን ያክል አስቸጋሪ አይሆንብንም ለመግቢያ የሚሆኑ ነገሮች ምን ሊሆኑ ይችላሉ ቀደም እንዳነሳሁት ጥቂት ጸጥታ ሊሆን ይችላል ያድማጮችን አቴንሽን ለማረ ጥያቄ መጠየቅ ሊሆን ይችላል እሱንም እንዳነሳሁት ማለት ነው በስጋ ቤተሰቦቻችን ጋር سنኖር ሁሌ ሰላም አይደለም አራ ንግግጭት ይፈጠራል እንዴት ነው ምንፈታው በእግዚአብሔር ቤትም ውስጥ እንግዲህ ቤተሰብነንና አንዳንድ አለመግባባቶች ሲፈጠሩ እንዴት መፍታት እንዳለብን ብለን ምን ሰብከው ክፍል ያንን ካወራ እንደሱ ያደረግን ለመግቢያ ልንጠቀምበት እንችላለን ማለት ነው አባባሎች ሊሆኑ ይችላሉ ዝማሬም ሊሆን ይችላል አንዳንዴ በነገራችን ላይ ከዛ በፊት አቃለው ተዘምሯል ፕሮግራም መሪ ወይም ሶሎ የሚዘምር ወይም ኳየሮች ዘምረው ሊሆን ይችላል ግን ብዙ ሰዓት የማይፈጅ just ምን ሰብከውን ክፍል ሊያብራራልን በደንብ የሚችል አይነት ከሆነ ጥቂት ደቂቃ ዝማሬም እንትን አድርገን ወደ መልእክታችን ልንሄድ እንችላለን ዋናው አላማችን ያድማጮችን የመስማት ፍላጎት መያዝና የምንሰብከው ክፍል ስለምን እንደሆነ ማስረዳት ወይንም ኢንትሮዲዩስ ማድረግ ስለሆነ የተለያዩ ነገሮችን መጠቀም እንችላለን ማለት ነው ለመግቢያችን መግቢያ ይሄንን ይመስላል ወደ መደምደሚያው ልሰዳችሁ መደምደሚያ ላይ سنመጣ ለስብከታችን መደምደሚያ በጣም ያስፈልጋል አንድ ነገር ቁጥር ወይም ስር መደረግ አለበት አድማጭ ቁጭ ብሎ ይሰማና 40 ደቂቃ መልእክት ወይም ስብከት ይሰማና መጨረሻ ላይ የሚፈጠርበት ጥያቄ ምን መሰላችሁ so what ነው የሚለው እና ምን ይሁን እሺ እኔ ምን ላድርግ የዛሬውን መልእክት በተመለከተ ምንድነው እግዚአብሔር እኔ ሊለኝ የፈለገው የሚል ጥያቄ ይፈጠርበታል ያቺን ጥያቄ መመለስ የሚችለው ኮንክሉዥናችን ነው አደም እንዴት ነው የደመደም ነው
እንዳልኳችሁ ይሄንን ክፍል ከሆነ የሰበኩት መጨረሻ ላይ ምንድነው ለልምጁ እንግዲህ ዛሬ ተመለከትነው ሐሳብ የእግዚአብሔርን ህዝብ ወይም በእግዚአብሔር ቤተሰብ ውስጥ ያለውን እንዴት ነው ማየት ያለብን አለ ተባባልነው እንደ ፋሚሊ ነው መታየት ያለብን ብዬ ይሄን ነው ያየነው ሌላም የምጨምረው ነገር የለም ክፍሉ ይሄን ስለሆነ የሚያወራ አሰርኩት ማለት ነው በቃ በመሃል እኮ ብዙ ምሳሌዎች ተጠቅም ያለው የተለያዩ ነገሮች አውርቻለሁ ግን ጉባኤው ይዞ እንዲሄድ የተፈለገው ምንድነው በእግዚአብሔር ቤት ውስጥ እንደ ፋሚሊ የተያየን እንድንኖር ነው እግዚአብሔር የሚፈልገው የሚለው ፕሮግራሙ ሲያልቅ ሰው ይዞ መሄድ ያለበት ይሄንን ነው ማለት ነው ስለዚህ ማሰር መቻል አለብን ስንደመድም በጣም መጠንቀቅ ያለብን ነገር አዲስ ሐሳብ መደምደሚያ ላይ አታምጣ ወይ ማታምጪ ምን ማለት ነው ለምሳሌ አንዳንዴ ምን እንሆናለን እየሰበክን እንቆይና ማስተዋሻ እንኳን ቢኖርን ማስተዋሻችንን አንዳንድ ጊዜ ሳናየው ተናግረን ጨርሰናል መልእክታችን ልክ ልንጨርስንል አንድ መካከለ ላይ መነገር ያለበት ሐሳብ ማስተዋሻችን ላይ ሲኖር ስናየው ወይም ደግሞ ማስተዋሻም ባይምሯችን ይዘነውም ከሆነ ድንገት መደምደሚያ ላይ ደርሰናል አስቡ ድንገት ያ የሆነ ሐሳብ ይመጣል መናገር የነበረብን ግን እኮ እሱን መካከለ ላይ ነው መናገር የነበረብን ልክ መደምደሚያ ላይ ትዝ ሲለ ምን እናረጋ እንዴ ይሄን ሳልናገርማ ማለቅ የለበትም ስብከቱ ብለን እንደውም ብለን የሆነ አዲስ አይዲያ ስናመጣ አድማጮች ምን ይሆናሉ እንዴ እየጨረሰ ባለበት ሰዓት እንዴት አዲስ አይዲያ ደግሞ ሌላ ሐሳብ አመጣ ብለው ሊታረቅላቸው አይችልም ማለት ነው ስለዚህ እንደዚህ በመነነበት ሰዓት መፍትሄው ምንድነው ካላችሁኝ ይቅር በቃ አይን ነገር ሰዓቱ አልፎበታል ያኛው ነገር ማለት ማከለ ከሆነ መነገር የነበረበት ረስተነው ከሆነ በቃ ረስተነው አላለቀ ያ ሐሳብ ስላልገባ የግድ መልእክቱ መልእክት አይደለም ማለት አንችልም መልእክቱማ በቃ ጥሩ እየመጣ እየተደመደመ ነበር ስለዚህ መደምደሚያ ላይ መደምደም ነው እንጂ ያለብን አዲስ ሐሳብ ሽንቁር አድርገን ስንከት ችግር ይፈጥራል ማለት ነው ሌላው አሁንም ልክ እንደ መግቢያችን መደምደሚያችንንም መመጠን ያስፈልጋል አሁን እንደ ምን እንሆናለን ሊጨርስ ነው ይላል ሰባኪ ኦኬ ሊጨርስ ነው ብለን ስንጠብቅ ጭራሽ እንደ አዲስ እየተጋጋለ የሚሄድበት ጊዜ አለ እንዴ እራሱ ነው ሊጨርስ ነው ያለን እኛ ጨርስ ብለን ነው አይደለም እኛ እየሰማን ነበር ሊጨርስ ነው ካለ በኋላ ለምን ነው የማይጨርሰው ሚል ጥያቄ ውስጥ ነው እንደው ምንከታቸው ማለት ነው አድማጮቻችን ቃላችንን መጠበቃል ሊጨርስ ነው ካለን በሚቀጥለው 5 ደቂቃ ፕሮፐርሊ ኮንክሉድ ማድረግ ይጠበቅብን አሁንም እንደገና ደግሞ ሊጨርስ ነው ብሎ አለመጨረሱ ደግሞ ይሰማውና በቃ እየጨረስኩ ነው ይላል አሁንም አይጨርስም እየጨረስኩ ነው ይላል አይጨርስም ስለዚህ ጉባኤው ምን ይላል በፈለክበት ሰዓት ጨርስ በቃ ምክንያቱም ጨርስ ነው ይላል ይሄው አልጨርስም የሚል እንትን ውስጥ ነው የምንገባው እንግዲህ ልብ አድርጉ አሁን ይሄ እግዚአብሔር ቤት ስለሆነ ስለምንከባበር ይሉኝታ ምንም ስላለ እንጂ አሁን አንዳንድ ሰው ሊጨርስ ነው አላለም እንዴ እንደታደ ካልጨረሰ ብሎ ብድግ ብሎ ቢሄድ ለሱ ደግሞ ሌላ ምንናገረው ነገር የት ነው የምትሄደው እንደዚህ እንላለን በጣም ዲሲፕሊን ደሞን ያስፈልጋል መድረካችን ላይ በቃ ስንጨርስ ሊታወቀን ይገባል ሊጨርስ ነው ካልን በተቻለ መጠን በዛ መጨረስ አለብን ስለዚህ ኮንክሉዥን ወይንም ሰመሪያችን ሲረዝምና ሲንዛዛ መልእክቱን እንዲያዝ ሳይሆን እንዳይያዝ ነው እያደረግነው ያለ ነው በገዛ እጃችን ማለት ነው ስለዚህ እሱም ጋር በጣም ጥንቃቄ ያስፈልጋል ሌላው በሰዓቱ ላለ መጨረሳችን ደግሞ እንደገና ይቅርታ መጠየቅ ምናምን ተገቢ አይደለም ማለት በሰዓቱ መጨረስ ካለብን መጨረሳለን መጨረስ ከሌለብን እንዳንጨርስ ያደረገን ነገር ለኛም ለጉባኤውም ግልጽ ከሆነ ሊታገሰን ይችላል ከዛ ውጪ ግን መጨረስም አንፈልግም ይቅርታም ደግሞ እንጠይቃለን አስረዘምኩባችሁ አይኖ አቃለሁኝ አስረዘምኩ እንዳስረዘም ካወቀ በቃ ማቆም እኮ ነው ያለበት መጨረስ ነው ያለበት ምክንያቱም ሰው ከዛ በኋላ ሌላ ያዘው ፕሮግራም ሊኖር ይችላል ይሄንን ስናገር በእግዚአብሔር ቤት ውስጥ ምንም ፍርሃት የሌላቸው በትክክለኛውም ሰዓት ተጀምሮም እንኳን ሲያልቅ አቋርጠው የሚወጡ ምናምን አይነት ሰዎች የሉም ማለት አይደለም ያንዳንዶች ችግር የጤና ችግር ሊሆን ይችላል በቶሎ ሽንት ቤት መሄድ ሊፈልጉ ይችላሉ የተለያየ ነገር ሊኖር ይችላል በአንድ እንትን ውስጥ ጀነራላይዝ አድርገና እናስቀምጠውም የሰዎችን ኬዝ የያንዳንዱ የተለየ አንዳንድ ሰው ማነር ስርዓት ስለሌለውም ሊሆን ይችላል ግን እንዴት ነው የምንለየው ነው ማን ስራ ስለሌለው ነው ያንን ያደረገው ማን ደግሞ ካቀም በላይ ሆነ ችግር ገጥሞት ነው ያንን ያደረገው ማን ደግሞ እኛ በሰዓቱ አላቆም ስላልን ከባድ ቀጠሮ ስላለው ተነስተው መውጣቱን በምን እናቃለን አናቀም ግን እንደ ሰባኪ ምን እንደነጋገረው ስለ ስብከት ዝግጅት ስለሆነ እንደ ሰባኪ ሰዓት ጠብቆ መጨረስን የመሰለ ነገር የለም እሱን በደንብ ሲሪየስሊ ማየት ያስፈልጋል ሌላው በመደምደሚያችን ላይ አዲስ ጌታን የሚቀበሉ ሰዎች ካሉ መጥራት በጣም ጥሩ ነው
በጣም ጥሩ ነው ወይ እኛ እንኳን መጥራት ካልቻለን ወይንም ልምዱ ከሌለን የጋበዙን ሰዎች የቤተክርስቲያን መሪዎች ወይም እኛም ያለንባት ቤተክርስቲያንም ከሆነ እናገልግለው ሌሎች በዚህ በጣም እግዚአብሔር ይረዳቸው ሰዎች አሉ አዳዲስ ሰዎችን በመጥራት ማለት ነው ለነሱ ድል ሰጠን እንዲጠሩ ማድረግ በጣም ጥሩ ነው ይሄ ለምንድነው የሚጠቅመው እግዚአብሔር የእግዚአብሔርን ደጅ የመርገጥ ቃሉን የመስማት ያንድ ቀን ቻንስ የሚሰጠው ሰው ሊኖር ይችላል አሁን እኛ በጣም ደጋግመን ስለምንመጣው እግዚአብሔር ቤት ውስጥ አይታወቀንም አንዳንዶች ግን በህይወት ዘመናቸው አንድ ቀን ይሆናል ደጁን ረግጠው ቃሉን የሚሰሙበት ድል የሚያገኙ እንደነሱ አይነቶቹን ሰዎች ሚስ እንዳናደርጋቸው አዳዲስ ሰዎች መጥራት በጣም በጣም አስፈላጊ ነው ብዬ መክራለሁ ሌላው አሁንም በዝማሬ መጨረስ ይቻላል ስብከትን ግን ይሄን ስናደርግ መጠንቀቅ ያለብን የድምጻችን ለጉባኤ የሚመጥን መሆን አለበት ማለት አንዳንድ ጊዜ ምን ይባላል እኔ ለጌታ ነው ምዘምረው ጌታ ድምጼን እንትን ይለዋል እኔ ለእናንተ ባይጥምም ይባላል አይ በጉባኤ ማይክ ይዞ የሚዘመር ዝማሬ ድምጽ ለጉባኤ የሚጥም አይነት ቢሆን ጥሩ ነው ስለዚህ ከሰበክነው ቃል ጋር አብሮ ሊሄድ የሚችል ዝማሬ ምናልባት ካለ እንደውም መልእክታችን ስር ሊያደርግልን የሚችል አይነት ከሆነ ያ ዝማሬ እኛ ካልቻለን ሊዘምሩ ለሚችሉ ሰዎች ሰጥተን በዛም መደምደም ይቻላል ማለት ነው ስለዚህ መደምደሚያችን ላይ እነዚህ ነገሮች ከተጠነቀቅን በጣም ጥሩ ነው የሚሆነው ማለት ነው ሌላው ለስብከታችን ምሳሌዎችን እንዴት ነው የምንጠቀመው ወይም ኢሉስትሬሽንስ የሚባሉ ነገሮች አሉ እነሱን በተመለከተ እንግዲህ ጥቅማቸው ምንድነው የሚለውንም ማወቅ አለብን ኢሉስትሬሽንስ ወይንም ለስብከት ምሳሌ የሚሆኑ ነገሮችን አንዳንዱ የራሳችን ልምድ ሊሆን ይችላል ግን ጉባኤን ሊመጥን የሚችል መሆን አለበት መጠንቀቅ አለብን አንዳንዶች ደግሞ የሌሎች ልምድ ሊሆን ይችላል ግን የሌሎችን ልምድ ስንናገር እነዛ ሰዎች ያንን ምሳሌ በመናገራችን የሚያዝኑ ከሆነ መጠንቀቅ አለብን ፈቃድ መጠየቅም ካስፈለገ ፈቃድ መጠየቅ ያስፈልጋል ማለት አባባሎች ሊሆኑ ይችላሉ ያነበብናቸው ታሪኮች ሊሆኑ ይችላሉ ራሱ ከሌላ የመጽሐፍ ቅዱስ ክፍል ላይ ያለ ታሪክ ሊሆን ይችላል ግን ዋና ሐሳብ እንዳይሆን መጠንቀቅ አለብን ክፍላችን ምን እንደሆነ ተናግረናል ያንን ክፍል ሊደግፍ የሚችል ተመሳሳይ ሐሳብ ካለ ግን ያንን ታሪክ በትረካ መልክ ልናቀርበው ወይም ልናስገባው እንችላለን ይሄ ምንድነው ጥቅሙ የበለጠ መልእክቱ ግልጽ እንዲሆንላችሁ ስብከታችን ትክክል መሆኑን ከመናቀባቸው መንገዶች አንዱ ክላሪቲ ወይንም ግልጽነት ነው አይደል ያለው ለግልጽነት አንዱ የሚደግፈው ምንድነው ምሳሌዎችን መጠቀም ምሳሌዎች ከተለያየ ምንጭ ልናገኝ እንችላለን ከጽሑፍ እናገኛለን ከካየናቸው ቪዲዮዎች ወይም መልእክቶች ሊሆን ይችላል ከራሳችን ልምድ ሊሆን ይችላል ፈጥረንም ሊሆን ይችላል አንዳንድ ጊዜና እነሱ ነገሮች መጠቀም ጥሩ ነው ብያ መክራለሁ ኢሉስትሬሽን ወይንም ምሳሌዎችን በዛ መልክ መጠቀም እንችላለን ሌላው አድማጮች ምሳሌ በመነጠቀምበት ሰዓት ሐሳባቸው እንደገና አቴንሽናቸው ስብስብ በማለት ባህሪ ያለው አሁን ለምሳሌ ጳውሎስ ጢሞቴዎስን በኤፌሶን ባለች ቤተክርስቲያን ሲያስቀምጠው የቤተክርስቲያንን አባላት ሁሉንም እንደ ቤተሰብ ቁጠራቸው ያለው ነው ይያልኩ እየተናገርኩ ያለው በመሃል ለምሳሌ እኛ ቤተሰብ ውስጥ ብትመጡ እኔና ታላቅ ወንድሜ በየስናገር ጳውሎስ ጢሞቴዎስ ስል ከነበረው የበለጠ እኛ ቤት ሰውስዳችሁ ስሙ ስሙ የሚላት የመስማት ፍላጎታችሁ ይጨምራል ይሄ እንግዲህ የሰው ኔቸር ነው ስለዚህ ያድማጮችን ፍላጎት በጣም የመስማት ፍላጎታቸውን ሊቀሰቅስ ይችላል ደግሞ ፕራክቲካል ኤግዛምፕል እየተጠቀምኩ ስለሆነ አሁን ጳውሎስ ጢሞቴዎስ ስል ሩቅ ይሆንባቸዋል እኛ ቤት እኔና ታላቅ ወንድሜ ስል ግን አሁን ያለ ታሪክ ነው እየተናገርኩ ያለሁትና አድማጮች እንዲከታተሉኝ የበለጠ ያጓጓቸዋል የሚገፋፋቸዋል ማለት ነውና ምሳሌዎችን በዛ መልክ መጠቀም በጣም በጣም ጥሩ ነው ግን በጣም አሁን መጠንቀቅ ያለብን ነገር ምንድነው የምንጠቀመው ምሳሌና የምንሰብከው ክፍል አብረው መሄዱን ግን በጣም እርግጠኛ እንሆን አንዳንዴ ምሳሌው ደስ ስለሚል ስለሚያስቅ ወይ ስለሚያሳዝን ወይ የሆነ ስሜት ብቻ ስለሚፈጥር ሽንቁር አርገን ከተነው ከክፍሉ ጋር ግን አብሮ ማይሄድ ከሆነ አድማጮቻችን ምንድነው እናረጋቸው ጥያቄ እንዲጠይቁ ነው እናረጋቸው ያሰ እንዴ ክፍሉ የሚያወራው ሌላ ነው የነገረን ምሳሌ ደግሞ ሌላ ነው ለምን አስገባው ይሻል ነበር የቤት ስራ ሰጠናቸው ማለት ነው በገዛ እጃችን ስለዚህ እንደሱ እንዳይሆንብን የምጠቀመው ምሳሌ ከመሰብከው ክፍል ጋር በትክክል አብሮ ይሄዳል የሚለውን እቤት በዝግጅት ሰዓት ቁጭ ብዬ ማጥናት አለብኝ ማለት ነው። ስለዚህ ምሳሌዎችን በዚህ መንገድ መጠቀም እንችላለን ማለት ነው። አንዳንድ የሚታዩ ቪዥዋል የሆኑ እንትኖችንም ልንጠቀም እንችላለን ለምሳሌ አሁን እናንተ የምድር ጨው ናችሁ የሚለውን ክፍል ቢሆን ማቴዎስ 5ም ቢሆን የምሰብከው ወይም ለሰብከው የተዘጋጀሁት ጨው ምንድነው ጨው
ስለዚህ ጨውን ምን ላረግ ይችላልው ላይክ ትንሽዬ ጨው ከቤት ይዤ መጥቼ ከዛ በኋላ ቆንጭ እንት ቋጠራ አድርገ መጥቼ እንትን ያደረኩኝ ያለው ያቺን ጨው ምን ላረግ ይችላልው እንዴ ለስለስ አርጌ ላሳይ ይችላልው ጨው ለምሳሌ ወጥ እየተሰራ ነው እንበል ወጥ እየተሰራ ያለ ጨው ባይኖረው ቴስት አይኖረውም ወጥ ግን ጨው በተን በታረጉባት በየአሁን ጨውን ይዤ መጥቼ እንትን ባረ ሰዎች የመስማት የመከታተል ፍላጎታቸው የበለጠ እንዲጨምር አደረገው ማለት ነው አይረሱትም ማለት ነው ያ ፕሮግራም ካለፈ በኋላ እንኳን ዛሬ እኮ ሰባኪው ይገርምሻል ምን እንዳደረገ ታቀያለሽ አንቺ አል ነበር ሲም ቸርቻው ጨው ይዞ አልመጣም እሺ ከዛ ጨው ይዞ መጣና ወጥ እንደሚሰራ መሰለና እንዲ ያደረገና ከዛ በማመስ ቀመስ አደረገና ከዛ ጨው ሲያንሰው ጨው እናንተ ለዓለም ጨው ናችሁ ማለት እንዲ ነው ይያለ አስረዳን አያችሁ ይሄ በአይን የሚታይ ነገር ይዞ ስለመጣ ሐሳቡን እንዲይዘው አደረገን ማለት ሌሎችንም ነገሮች እንደዚሁ ልንጠቀም እንችላለን የመጨረሻው ሐሳብ ስናቀርብ መልእክታችንን ስናቀርብ እንደ ሰባኪ መድረክ ላይ ምን መምሰል አለብን ይሄ ዴሊቨሪ ነው እንዴ የሚባለው የስብከት አገልግሎት ፕሪፓሬሽን እና ዴሊቨሪ የሚባል ሁለት ፓርት አለ ፕሪፓሬሽን ወይም ዝግጅት ማለት ነው እቤት የነበረን ዝግጅት ነው ይሄ ሁሉ ዴሊቨሪው ደግሞ ስናቀርበው መልእክታችንን ለጉባኤ ስናቀርብ በመድረክ ላይ ስንገኝ ያለው ፓርት ነው ማለት ነው ዴሊቨሪ ላይ ወይንም ስብከታችንን ለጉባኤ በመናቀርበበት ሰዓት ማወቅ ያለብን ነገሮች አሉ አንዱ ማወቅ ያለብን ንቃትና ግለት ይፈልጋል ሰባኪነት ሰባኪነት ንቃትና ግለት ስላችሁ ምናልባት ከልክ ያለፈ ወደዚህና ወደዛ በጣም ማለት አይደለም አዎ እሱም የራሱ አስተዋጽኦ አለው በጣም ሲበዛ ደግሞ የራሱ ችግር አለው እሱም ንቃትና ግለት ማለት ምን መሰላችሁ የምናገረው ነው እግዚአብሔርን ቃል በደስታ ማቅረቤን ጉባኤ ማወቅ ይፈልጋል እንዴ ግድ ደርሶብኝ እንዴ ሳልፈልግ በቃ አንገቴን ተይዤ እንደቆምኩኝ አይነት መሆን የለብኝም ለሰብክ ስቆም ምን አይነት ነገር ነው አስቡት አሁን ባዘነ መንፈስና ልብ በሚያክሮ መርም አይነት እንትን ይዤ ብቆም እንዴት ነው አድማጮች የሚሰሙኝ የምለውን ነገር እንደምወደው ማወቅ አለባቸው አድማጮቼ እንደማምንበት ማወቅ አለባቸው አድማጮቼ ስለዚህ እሱን ግለትና እሱን መንፈስ መያዝ ያስፈልጋል ለካሁን ኤርሚያስ ዝም እንዳልል ቃልህ በውስጤ እንደ እሳት ሆኖ ይበላኛል። ስናገር ደግሞ እግዚአብሔር እንዲላል ብዬ ደግሞ ትንቢቱን ስናገር ደግሞ ግዞት ቤት እስር ቤት ይከቱኛል ያገሪቱ መሪዎች ምንድነው መሆን ያለብኝ ሲል ታያላችሁ። ትክክለኛው መንገድ ይሄ ነው በቃ ግለት ያስፈልጋል እሳት መሆን አለበት የእግዚአብሔር ቃል በውስጣችን ማለት ነው። ያንን ግለት በደንብ መጠበቅ ያስፈልጋል። እሱ ዋና ነገር ነው። ሌላው በተቻለ መጠን ጉባኤያችንን ሁሉንም በአይናችን መከታተል መቻል አለብን። ወደዚህ ማየት አለብኝ ወደዛ ማየት አለብኝ ወደዚህ ማየት አለብኝ ይሄ አይ ኮንታክት የሚባለው ነገር ማለት ነው። ይሄ ባንዴ አይመጣም ይሄም ልምድ ይጠይቃል። አሁን አንዳንድ ጊዜ መጀመሪያ አካባቢ ምን ሆነናል አንድ ቦታ ብቻ ነው የምናየው ቀስ ይያልን ወደዚህ አንዳንድ ሰው ደግሞ ጣራውን እንደዚህ ተኋላ ነው የሚያየው ህዝብ እዚህ ጋር ነው ያለው ግን እዛ ነው የሚያየው እና እግዚአብሔር ያለ ወደዛ ሲያይ አንዳንዶች ምን ይሆናሉ እንዴ ምንድነው እዛ ጋር ያለው ብለው ዞር ብለው ሁሉ ሊያዩ ይችላል። ስለዚህ አይ ኮንታክት ወይንም ባይናችን ሁሉንም መቃኘትና መከታተል በጣም አስፈላጊ እንደሆነ መረዳት አለብን ማለት ነው። አንድ ቦታ ብቻ ካየን ምን ይሆናል? አንድ ቦታ ብቻ ካየን የምናየው ሰው ሊሳቀቅ ይችላል። በተለይ የምንሰብከው ንስሐ ግቡ የሚል አይነት መልእክት ከሆነ አስቡት ያ ሰው ምን እንደሚሰማው። እግዚአብሔር ተመለሱ ይላል። እግዚአብሔር ንስሐ ግቡ ይላል ይያልኩ አይኔን አንዲት እህት ወይ አንድ ወንድም ላይ ብቻ ካደረኩኝ ያ ሰው መጀመሪያ ምን ታረጋይቶኝ ነው ምን እንደምንን ብቻ የሚያየው ይላል። እኛ ግን አይናችንን ማሳረፊያ ስላጣን አንድ ሰው ጋር ስላረግን እንጂ ከዛ ሰው ጋር ምንም ጉዳይ ኖሮን ላይሆን ይችላል። ከዛ ደግሞ ሌላው ሰው ወደማን ወደዛ ሰው ማየት ይጀምራል ምንድነው ይሄን ብቻ የሚያየው ብሎ። ስለዚህ መልእክታችን እክል ገጠመው ማለት ነው። ኮሙኒኬሽን ችግር ተፈጠረ ማለት ነው። ስለዚህ አይ ኮንታክት በጣም ወሳኝ ነው። ሁሉንም ሰው መመልከት መቻል አለብን። ሌላው ድምጻችን ንግግራችን ልክ ከፕሮግራም በፊት ስናወራ እንደነበረው አይነት ድምጽ ነው መሆን ያለበት መቀየር የለብንም። እዛ ጋር ስንቆም ልዩ ድምጽ ለማውጣት ምናምን መጣጣር የለብንም። ኮንቨርሴሽናል አይነት ስታይል መሆን አለበት። ልክ ወሬ እንደምናወራው ነው መሆን ያለበት። አሁን እኔ እዚህ ጋር ቆሜ እናንተን እንደዚህ ሳስተምር ምጠቀምበት ድምጽ በኋላ ከጓደኞቼ ጋር ሳወራ ከምጠቀምበት ድምጽ በጣም ከተራራቀ እናንተን ካለ ትዝብት ውስጥ ነው የሚከተው። እንደው እና አንድ ምን አስተሳሰብ አለ የሰባኪ ድምጽ የሚባል ያለም ይመስላቸው ሰዎች አሉ። የሰባኪ ድምጽ የሚባል የለም።
ምናስመስለ ወይም ምናድግበትና ምንደርስበት የሰባኪ ድምጽ የሚባል የለም። የኔም ድምጽ የሰባኪ ድምጽ ነው፣ የወንድሜም ድምጽ የሰባኪ ድምጽ ነው፣ የህቴም ድምጽ የሰባኪ ድምጽ ነው። በቃ ቢ ዩርሰልፍ ነው ያለው ምክር። ራስህን ሁን፣ ራስሽን ሁኝ። በቃ በራስህ ድምጽ ተጠቀም ነው። ለልዩ ድምጽ ለመፍጠር አትጣጣር ነው። የድምጻችንን መጠን እንደ ጉባኤያችን ቅርበትና ርቀት መመጠን መቻል አለብን። አሁን አንዳንድ ጊዜ አይሰማም እየተባለ እንኳን ድምጹን ከፍ ማያረግ ሰባኪ አለ። እንዴ በቃ እኮ አይሰማም ተባለ። አይሰማም ከተባለ እንዲሰማ ማድረግ ነው የሚያስፈልገው። ካልተሰማ ታዲያ ምኑን መልእክት አቀረበው? እኛስ ምኑን ሰማ ነው? አንዳንድ ጊዜ ደግሞ ከሚገባ በላይ ድምጽ ይጮሃል። ይሰማል እኮ ማለት በቃ ቮሊዩሙን ጨምሩልኝ ጨምሩልኝ ጨምሩልኝ። ለምን? ጆሮ ይታመማል። ዋናው አላማ መልእክት ማስተላለፍ እንጂ በድምጽ ከፍተኛ ጩኸት በመልቀቅ ማሸበር ወይ ማስደንገጥ አይደለም። ምን ሰብከው ምናገለግለውን ህዝብ በቂ የተመጠነ ድምጽ መጠቀም መቻል አለብን። ምናልባት በእድሜ የገፉ ሰዎች እንዴት ጆሮአቸውን እንደሚሪቴት እንደሚያረጋቸው ሲናገሩ ሰምቼ አውቃለሁ። ይሄ በጣም ነው የሚያዝኑት። አንድ ሰው ወደ ቤተክርስቲያን አልመጣም ማለት ለምን? እኔ ጆሮዬን እየታመምኩ ነው። መቀመጥበት ቦታ ስፒከሩ ያለበት ቦታ ነው፣ ከኋላ ነው ያለው፣ ግን አልቻልኩም ጆሮዬን። ስለዚህ ምን ማለት ነው? ምናልባት ወጣቶች ከሆነ ላይ ታወቀን ይችላል። እድሜ እየገፋ ሲሄድ ግን በጣም ነው ጆሮን ኢሪቴት የሚያደርገው። ስለዚህ ሰባኪ ኦፍ ኮርስ ዘማሪም ሌሎችም ድምጽ አጠቃቀማችን ልክ ያለው መሆን እንዳለበት ማወቅ አለብን። ሁል ጊዜ ጨምሩልኝ ቮሊዩም ጨምሩ። ለምን እስከ ተሰማ ድረስ ለምንድን ነው የሚጨመርልን? እሱን በደንብ መመልከት አለብን። ሌላው እንቅስቃሴያችን ነው። እንቅስቃሴያችን የተመጠነ ቢሆን ጥሩ ነው። ከሚገባው በላይ ጉባኤውኛ መካታት እስኪያቀተው ድረስ ነርቨስ መሆን የለብንም። በቃ መቆሚያ ያጣ መሆን የለብንም። እንደ አስፈላጊነቱ መልእክታችንን ሊያስተላልፍ ይችላል ብለን የምናስበውን አይነት እንቅስቃሴ መጠቀም ጥሩ ነው። እንቅስቃሴው የእጅ ሊሆን ይችላል። በእጃችን ለምሳሌ ስናወራ እግዚአብሔር መልካም ነው ስንል በእጃችን እንደዚህ እናሳያለን። በአይናችን በአጠቃላይ አካላችን መልእክት እያስተላለፍን እንደሆነ ማሰብ መቻል አለብን። ከሚገባው በላይ እንትምንም ወይም ደግሞ እንዲህ ብለም ደግሞ እንደ ጀምረን እስክንጨርስም ድረስ ደግሞ ለሰው ጥያቄ መሆን የለብን። ምን ሆኖ ነው? አሞት ነው? ጨንቆት ነው? ምናምን መባል የለም። ሪላክስ ማድረግ ያስፈልጋል። በቃ አስፈላጊ ትክክለኛ የሆነ አይነት ዘና ማለት ነው። ሌላው አለባበሳችንን በተመለከተ ለጉባኤ የሚመጥን አይነት አለባበስ ቢኖረን ጥሩ ነው። ለምሳሌ የጎዳና ተዳዳሪዎች ጋር ቆመን ከሆነ የምንሰብከው በጣም ከነሱ የራቀ ዝንጥ ያለ አይነት አለባበስ አስፈላጊ አይደለም። ምክንያቱም ጋፕ ነው የምንፈጥረው የባሰ ማለት ነው። ደግሞም ስርዓት ያለው ደርበብ ያለም ደግሞ ጉባኤን የሚመጥንም ደግሞ አለባበስ መልበስ ባለብንም ሰዓት እንደሱ አይነት ነገር ማድረግ አለብን ነው። ዞሮ ዞሮ ሀሳቡን ስናጠቃልል የስብከት አገልግሎት ዝግጅትና የምናቀርብበት ወይም ዴሊቨሪ የሚባል አለ። ዝግጅቱ ላይ በጣም ጠንቃቃ ሆኖ ሲያቀርብ ደግሞ ደካማ ከሆነ አሁንም መልእክቱ በትክክል አልተላለፈም። ዝግጅት ላይ ደካማ ከሆኖ ሲያቀርብ ግን በጣም ጎበዝ ቢሆንም ኮንቴንት የለው፣ ጭብጥ የለው። አክቲቭ ነው፣ ወዲህ ወዲህ ይላል፣ ግን ጭብጥ የለው። መጨረሻ ሲያልቅ ምንድን ነበር ዛሬ? እኔ እንጃ። ምንድን ነበር? እኔ እንጃ ይላል አድማጭ። ይሄ ሰባኪው ዝግጅት ላይ የነበረው ድካም ሊሆን ይችላል ማለት ነው። ስለዚህ ተማሪዎች እንግዲህ ስብከት ዝግጅት በተመለከተ ከሞላ ጎደል እነዚህ ነገሮች ለመዳሰስ ሞክረናል። እንግዲህ አንዳንድ የምትለማመዷቸው ፕራክቲስ የምታደርጓቸው አሳይመንቶች ይኖራሉ። በሱ ደግሞ እንግዲህ እንደገና ኮሚኒኬት እናደርጋችኋለን። ተባረኩ። በያላችሁበት አገልግሎታችሁን ቀጥሉ። ጌታንና የጌታን ሕዝብ አገልግላችሁን በፍጹም አታቁሙ። መልካም የስብከት አገልግሎት ይሁንላችሁ። እግዚአብሔር ይባርካችሁ።